ክብር ለእግዚአብሔር ለአምላካችን ይሁን። እንደምን አደራችሁ ቅዱሳን? እግዚአብሔር የተባረከ ይሁን። ጌታ መልካም አምላክ ነው። ከዚህ ቀን በኋላ የያዕቆብን መልእክት አብረን እንመለከታለን። ዛሬ የማነበው የእግዚአብሔር ቃል ክፍል የያዕቆብ መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ያለውን ይሆናል እና በሚቀጥሉት ሳምንታት ይህንን ሐሳብ አብረን እንካፈላለን ማለት ነው። እግዚአብሔር የተባረከ ይሁን። የያዕቆብ መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ያለውን በማንበብ የዕለቱን የጌታን ቃል አብረን እንካፈላለን። ያዕቆብ ምዕራፍ 1 ከቁጥር 1 እስከ 4 የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለአስራ ሁለቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድልባችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ሥራውን ይፈጽም። እግዚአብሔር አምላካችንና አባታችን እጅግ አድርገን እናመሰግናሃለን። እስካሁንም ደግሞ ስለነበረን ጊዜ በብዙ መንገድ እየተናገርከን ስለሆነ እንድናመልክ መልካሙን መንፈስህን ስለሰጠህን እግዚአብሔር አባትና አምላክ ሆይ ስለባረከን ከፍ እናደርጋለን። በእንደዚህ አይነት ጊዜ አባ አባ ብለን ወደ አንተ የምንጮውበትን የልጅነትን መንፈስ ስለሰጠህን አንተ የኛ እንደሆንክ እኛም ደግሞ ያንተ እንደሆን የሚመሰክርልን የእግዚአብሔር መንፈስ ስላለ ከፍ እናደርጋለን። በጌታ በኢየሱስ ክርስቶስ ስም አሁን ደግሞ ሰው በእንጀራ ብቻ አይኖርም ከእግዚአብሔርም አፍ ከሚወጣው ቃል እንጂ ተብሎ እንደተጻፈ የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ጌታ ሆይ እነሆ በሕይወት የሚያኖር እንጀራ ነውና በኢየሱስ ክርስቶስ ጌታ ስም ቃልህን አንተ እንድትልክልን በኢየሱስ ስም እንጸልያለን። በአሁኑ ሰዓት ጌታ እግዚአብሔር ሆይ እንደ ሕዝብም እንደ ቤተሰብም ጌታ እግዚአብሔር ሆይ ከምናልፍበት ሁኔታ የተነሳ ሁላችንም ጌታ እግዚአብሔር ሆይ የሚያስፈልገን የምንደገፍበት የእግዚአብሔር ቃል የእግዚአብሔር መንፈስ ያስፈልገናልና በኃይልና በስልጣን አንተ እንድትናገረን ልባችንን እንድታገኝ እግዚአብሔር ሆይ ቤታችንና እውነታችን ለአንተ እንድመቻች በኢየሱስ ስም እንጸልያለን። ቃሉ ተገኝቷል፣ እኔም በላሁት፣ ለአፌም ጣፈጠኝ እንደምል ባሪያ በኢየሱስ ክርስቶስ ጌታ ስም ከማር ወለላ ይልቅ የምጣፍጠው የእግዚአብሔር ቃል በእኛ ልብ ውስጥ ስፍራ እንዲያገኝ ከቃል የተነሳ እንድትገስጸን፣ ከቃል የተነሳ እንድትመክረን፣ ከቃል የተነሳ መመሪያ እንድትሰጠን በኢየሱስ ስም እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ጌታ ስም እንጸልያለን። ይህን ጊዜ አንተ ተረከብ። በእነዚህ መልእክቶችም ውስጥ አልፈ አንተ ንካን፣ አንተ ተናገረን፣ አንተ ዳሰን በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ያለንበት እንግዲህ ሁኔታ ወይም ደግሞ ያለንበት ጊዜ ቀላል አይደለም። ዓለማችን በጣም ዘርፈ ብዙ በሆነ ችግርና ቀውስ ውስጥ እያለፈች ያለችበት ጊዜ ነው። ፖለቲካዊ ቀውስ፣ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ በዓለም ዙሪያ በእኛ ምድር ብቻ ሳይሆን በአሜሪካ ምድር በተለያየ ስፍራ የምናይበት ሰዓት ነው ይሄ ሰዓት። እንዳውም ሁለታ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን ይወቅላል ጳውሎስ ጢሞቴዎስን ሲመክረው ማለት ነው። ይሄ ደብዳቤ የተጻፈው ከ2000 ዓመት በፊት ነው። ስናየው ዛሬ የእግዚአብሔር ቃል ስለሆነ ሕያው ቃል ስለሆነ እግዚአብሔር የሚሆነውን የሚያውቅ አምላክ ስለሆነ ዛሬ ለእኛ የምናገር መልእክት እንዳለው ከዚህ ማየት እንችላለን። ያ የተባለው ጊዜ ይሄ ጊዜ ነው። ሰው ሁሉ ተጨንቋል። መንግስታት ሁሉ ተጨንቀዋል። ህዝብ ሁሉ ተጨንቋል። የሚገርም ነገር ነው። ለዚህ መፍትሄ ያላቸው ይሆናሉ ተብሎ የተደራጁ የዓለም መንግስታት ያልቻሉት ጉዳይ ነው እና በየስፍራው እንደዚህ አይነት ቀውሶች እየተደረጉ ስለሆነ ሰው በሙሉ የደከመበት ጊዜ ነው።
ታዲያ በዚህ ጊዜ በጣም አስቸጋሪ ሁኔታዎች በሚኖሩበት ጊዜ እኛ ማን ነው የምናየው ወደ ማን ነው መሄድ ያለብን ስንል በመጀመሪያ በጣም በሚለዋወጥ ዓለም ውስጥ የማይለወጥ ቋሚ እግዚአብሔር አምላክ አለን። ክብር ለጌታ ይሁን። ሌላው ደግሞ ገርማቸዋል እዙ ያዕቆብ ላይ ሳር ሰውሉ እንደ ሳር ነው ክብሩ ሙሉ እንደ ሳር አበባ ነው ሳሩ ይደርቃል አበባው ይረግፋል የእግዚአብሔር ያምላካችን ቃል ግን ለዘላለም ይኖራል ይላል። ሁለተኛኛ መሄድ ያለብን መጠጋት ያለብን መቅረብ ያለብን ወዴት ነው ሲባል ወደ እግዚአብሔር ቃል ነው። እግዚአብሔር የተባረከ ይሁን። ያዕቆብ እንግዲህ መልእክቱን የጻፈው እንደኛው ባስቸጋሪ ሁኔታ ውስጥ ለሚያልፉ ሰዎች ስለሆነ የያዕቆብ መልእክት ለነና ለናንተ ዛሬ የምናገረው ነገር አለ። በጣም ብዙ ምክሮች አሉት ብዬ ነው የማምነው። ስለዚህ የያዕቆብ መልእክት ስንማር ካለንበት ሁኔታ ጋር ያያያዝን ተጨባጭ ሆኖ ፕራክቲካል ሆኖ ተግባራዊ ልናረጋቸው የምንችለውን ምክሮች እንድንቀበል ላሳስባችሁ ፈልጋለሁ። ወደ መልእክቱ ዝርዝር ከመሄደ በፊት ስለ ጻፊው ማንሳቱ በጣም ጥሩ ነው። እንግዲህ መልእክቱ ላይ እንደምናየው ጻፊው ማን ነው ቢባል ያዕቆብ የሚባል ሰው ነው። የእግዚአብሔርና ምራፋን ቁጥር 1 ላይ ራሱ ስለተናገረ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ጻፊው እሱ ነው። ምን ብሎ ነው ራሱን የሰየመው? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ። ለማን ነው የጻፈው? ለተበተኑት ለ12ቱ ወገኖች ሰላም ለናንተ ይሁን። ከወዲሁ ሰላም ለሁላችሁም ይሁን። እግዚአብሔር የተባረከ ይሁን። ሰላምታ ይዞ የሚመጣ ተስፋ ይዞ የሚመጣ የተረጋገጠ ነገር ይዞ የሚመጣ የእግዚአብሔር ቃል ነው ይሄ ቃል። እግዚአብሔር የተባረከ ይሁን። እንግዲህ ሶስት ያዕቆቦች በመጽሐፍ ቅዱሳችን ላይ ተጠቅሰዋል። የመጀመሪያው ያዕቆብ የዮሐንስ ወንድም የዘብዴዎስ ልጅ ለጌታ ቅርብ ከሆኑት ሶስቱ ደቀ መዛሙርቶች መካከል አንዱ በሐዋርያ ሥራ ምዕራፍ 12 ላይ ሄሮድስ የሰየፈው ወይም ደግሞ የተገደለ ያዕቆብ ማለት ነውና በጣም አንደኛው ያዕቆብ ይሄ ነው። ይሄ ያዕቆብ መልእክት በመጻፍበት ጊዜ ያኛው ያዕቆብ አልነበረም በዚህ ምክንያት ስለሞተ ማለት ነው። ስለዚህ አንዱ ያዕቆብ በጣም ከጴጥሮስ ከዮሐንስ ጋራ የነበረ የጌታ ኢየሱስ ክርስቶስ ደቀ መዝሙር ነው እና የዘብዴዎስ ልጅ ማለት ነው። ሁለተኛው ደግሞ ያዕቆብ ይሄም ከደቀ መዛሙርቱ አንዱ ነው የእልፍዮስ ልጅ ያዕቆብ ብሏል። መጽሐፍ ቅዱሳችን ስለ እርሱ ብዙ የሚነግረን ነገር ስለሌለ እንዳውም ብዙ ሰዎች ስለዚህኛው ያዕቆብ ሲናገሩ ዳአኖን ጃዕቆብ ይላሉ። የማይታወቅ ያዕቆብ ምክንያቱም እንደ ሌሎቹ ከሶስቱ አንዱ አይደለም መጽሐፍት አልጻፈ ብዙ ነገር ሲያደርግ ስለማናይ የማይታወቅ ይላሉ። ዝጋ ትልቅ ነጥብ አለኝ ነኝ ትልቅ ነጥብ የእግዚአብሔር ቃል የሚያስተላልፍልን አንደኛ ነገር ለኛ አይታወቅ እንጂ ከተመረጡት ከ12ቱ አንዱ ስለሆነ ጌታ ያውቀዋል። እግዚአብሔር ይመስገን። ሁለተኛ ጴጥሮስ ለ12ቱ ሲናገር ጌታ ሆይ እኔ ሁሉን ትቼ ተከተልኩ አላለም እኛስ ሁሉን ትተን ተከተልን ነው ያለው። ስለዚህ ይሄ አይታወቅም የተባለው ያዕቆብ ደግሞ መመረጡ ብቻ አይደለም እሱም ሁሉንም ትቶ ከተከተሉት መካከል ስለሆነ ጌታ ያውቀዋል። ይሄ ያዕቆብ ተሰውሮ ስለአገለገለ ብዙ ጊዜ አናውቀውም እና ይሄንን ያዕቆብ መልእክት እሱ አልጻፈም ከመባልበት ምክንያት አንደኛው እሱ ብጽፍ ኖሮ በአርስቱ ላይ የጌታ ሐዋርያ ብሎ ይጽፍ ነበር። አርስቱ ግን ሲጀምር የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ በሚል ነው የሚጀምረው። ለምን ይሄ ያዕቆብ ሳይሆን ሌላ ያዕቆብ ነው የጻፈው የተባለበት ምክንያት እንደገና ወደፊት ስንሄድ ማየት እንችላለን። ሶስተኛው ያዕቆብ የጌታ ወንድም ያዕቆብ ነው። ጌታችን ለማርያም የበኩር ልጇን እንደነበረ መጽሐፍ ቅዱስ በትክክል ይናገራል። ሉቃስ ምዕራፍ 2 ቁጥር 7 ላይ ስለ ማርያም ሲናገር የበኩር ልጇን ወለደች ይላል። የበኩር ልጇን ወለደች ማለት ሌሎች ልጆችም አሏት ማለት ነው። በመጠቅለያም ተቀለለችው በእንግዶች ማደሪያ ስፍራ ስላልነበረ
ስላልነበራቸው በግርግም አስተኛቸው ይላል። ስለዚህ የበኩር ልጇ እንደወለደች መጽሐፍ ቅዱስ በግልጽ እናገራለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 15 ላይ ደግሞ ይሄ የጸራቢ ልጅ አይደለምን? እናቱ ማርያም ትባል የለምን? ወንድሞቹስ ይልና ሲዘረዝራቸው ያዕቆብ፣ ዮና፣ ስምዖንም፣ ይሁዳም አይደሉምን? እዛ ውስጥ እንግዲህ በስም ዝርዝር ውስጥ ያዕቆብ አለ፣ ዮና አለ፣ ስምዖን አለ፣ ይሁዳም አለ። ስለዚህ የጌታ ወንድም ያዕቆብ የተባለው አንዱ ወንድሞች እንደነበሩት ስለምናይ ነው። ማርቆስ 6:3 ላይ ይህ ጸራቢው የማርያም ልጅ የያዕቆብ፣ የዮሳም፣ የይሁዳም፣ የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን አሉ። ይሰናከሉበትም ነበረ ይላል። ስለዚህ ይሄ ያዕቆብ ያዕቆብን መልእክት ተጻፈው የጌታ ኢየሱስ ክርስቶስ ሃፍ ብራዘር እንደሚሉት በእናት የሱ ወንድም እንደነበረ መጽሐፍ ቅዱስ ይናገራል። ይሄ ያዕቆብ ከሆነ እንግዲህ ጌታ ኢየሱስ ክርስቶስ በስጋ በዚህ ምድር ላይ ይመላለስ በነበረባቸው በነዛ ዘመናት ጌታን በጌትነቱ እንደማያውቅ እሱ ብቻ ሳይሆን ወንድሞቹም እህቶቹም እንደማያውቁ መጽሐፍ ቅዱስ ይናገራል። አንተ ደው በቃ እንደዛ ከሆንክ ነቢይ ሆኖ ራሱን የሚደብቀልምና ወደ ኢየሩሳሌም ሄደ ራስን ግለጥ ይሉት ነበር። ዮሐንስ 7:5 ላይ ወንድሞቹ እንኳን አላመኑበትም ነበርና ይላል። ማርቆስ 3:21 ላይ ዘመዶቹም ሰብተው አብዷል ብለው ሊይዙት ወጡ ይላል። ስለዚህ ጌታ በስጋ ወራት በዚህ ምድር ላይ ይመላለስ በነበረበት ጊዜ አላመኑበትም ነበር። ግን አንድ ነገር ሆነ። ሃሌሉያ። ትላንትን ከዛሬ የሚለይ የጌታ የኢየሱስ ክርስቶስ ትንሣኤ ሆነ። አንደኛ ቆሮንቶስ ምዕራፍ 15:3-5 ላይ ጳውሎስ እንደዚህ ብሎ ይጽፋል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠዋችሁ እንዲህ ብዬ መጽሐፍ እንደምል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደምል በሦስተኛው ቀን ተነሳ ይልና ከተነሳ በኋላ ለብዙ ሰዎች ጌታ ታይቷል። አስቀድሞ ለከይፋ ታየ፣ ለ12ቱ ታየ፣ ከ500 ለሚበዙት ታየ፣ ከዛ በኋላ ለያዕቆብ ታየ ይልና ሐዋርያው ጳውሎስ ለራሱ ሲናገር ከሁሉ በኋላ እንደ ጭንጋፍ ለሚሆነው ሐዋርያ ተብዬ እንኳን ልጠራ ለማይገባኝ ለእኔ ደግሞ ታየ ይላል። ኢየሱስ ሲገለጥ ሕይወት ይለወጣል። ክብር ለጌታ ይሁን። በክብሩ ኢየሱስ ስለተገለጠለት የጌታ ኢየሱስ ክርስቶስ ወንድም የሆነው ያዕቆብ እሱ ብቻ አይደለም፣ በኋላ ስለ ይሁዳም እናያለን፣ ሕይወታቸውን ለጌታ እንደሰጡና ጌታን ማገልገል እንደጀመሩ የእግዚአብሔር ቃል ይናገራል። ይሄ ያዕቆብ እንግዲህ የጌታ ወንድም ነው። ይሄ ያዕቆብ ሕይወቱ ተለወጠ። ይሄ ያዕቆብ በኢየሩሳሌም የቤተ ክርስቲያን አዕማድ ሆነ። ባይገርማችሁ ጴጥሮስ ከእስር ቤት ሲወጣ ያዕቆብ ሞተ። ጴጥሮስ ታሰረ። ሐዋርያት ሥራ ምዕራፍ 12 ላይ ከዛ በኋላ እግዚአብሔር በሚያስደንቅ ክብር ጴጥሮስን መልአኩ ልኮ ሰንሰለት ከእጁ ላይ ፈቶ ነፃ አወጣው። የብረት መዝጊያ አውቆ እየተከፈቱ ትልቅ ብርሃን ወዳለበት ስፍራ ጴጥሮስን አወጣላል። ከዛ በኋላ ጴጥሮስ ሕልም ነው እውነት ነው አለ። እውነት መሆኑን ካረጋገጠ በኋላ ወደሚያውቀው ወደ እነ ማርቆስ ቤት ሄደ። ከዛ ምስክርነቱን ሲሰጥ አንድ ነገር ተናገረ። በምስክርነቱ ዙሪያ ሁሉንም ነገር ከነገራቸው በኋላ እንደዚህ አለ፣ እባካችሁ ይህንን ምስክርነት ለያዕቆብና ለወንድሞቼ ሁሉ እንድነግር ለያዕቆብና ለወንድሞቼ ንገሯቸው አለ። ያ ያዕቆብ የሞተው አይደለም። ያ ያዕቆብ አሁን ቤተ ክርስቲያንን የሚያስተባብር የቤተ ክርስቲያን አገልጋይ ነው። እግዚአብሔር የተባረከ ይሁን። እንግዲህ ይሄ ያዕቆብ ነው ያዕቆብን መልእክት የሚጽፍልን። ታዲያ ያዕቆብ ራሱን ሲያስተዋውቅ ለዚህ ነው ራሱን ያስተዋወቀበት ሀሳብ ጠንካራ የሚያደርገው ይሄ ነው። እንግዲህ እኔ ቢሆን ምን ብዬ እንደማስተዋውቅ አላውቅም። የኢየሱስ ክርስቶስ የቅርብ ዘመድ ብዬ ስሜን ልጨምር እችላለሁ። ያዕቆብ በፍጹም እንደዛ አይደለም ያለው።
ምንድን ነው ያለው? የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ አለ። እግዚአብሔር የተባረከ ይሁን። አሁን ጫወታ የለም። አሁን ህይወቱ ተለውጧል። አሁን የተነሳውን ጌታ አውቋል። ሃሌሉያ። አሁን የጸራቢ ልጅ የተባለውን ሳይሆን በክብር ያለውን ጌታውን ስላየ እኔ የእግዚአብሔርም የጌታ ኢየሱስ ክርስቶስም ባሪያ። በዚህ ራሱን ያስተዋወቀ ሌላ ሰው የለም በመጽሐፍ ቅዱስ ላይ። ከሱ በኋላ ራሱን ያስተዋወቀው ማመሰላችሁ? ይሁዳ የያዕቆብ ወንድም፣ የኢየሱስ ክርስቶስ ደግሞ ወንድም ማለት ነው። ይሁዳ መልእክት ላይ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም። እግዚአብሔር የተባረከ ይሁን። ይሄ በጣም ደስ ይላል። የኢየሱስ ክርስቶስ ይሁዳ ደግሞ የኢየሱስ ክርስቶስ ባሪያ የያዕቆብና የኢየሱስ ወንድም አላለም። ምክንያቱም ወንድምነታቸው የምድር ነው። አሁን ሰማያዊ ነገር እየተደረገ ነው። አሁን ኢየሱስ ክርስቶስን በጌትነቱ በስልጣን በሙሉ ክብሩ ስላዩት በፍጹም ከዛ ጋር ጉዳይ የላቸውም። ለያዕቆብ ወንድሙ እንደሆነ ይናገራል፣ ለኢየሱስ ግን ባሪያው ነው። እንዴት እግዚአብሔር የተባረከ ይሁን። ከዚህ ሰው ነው የእግዚአብሔር ሐሳብ የእግዚአብሔር መልእክት ወደ እኛ የሚመጣው። ክብር ሁሉ ለጌታ ይሁን። እንግዲህ ይሄ ያዕቆብ በጣም የቤተ ክርስቲያን መሪ ነው። በኢየሩሳሌም ዙሪያ ለብዙ ነገር ለምክር የሚሰማ ሰው ነው። እና ይሄ ያዕቆብ በአዲስ ኪዳን የመጀመሪያውን መጽሐፍ ከሌሎች የአዲስ ኪዳን መጽሐፍት በፊት የተጻፈው የያዕቆብ መልእክት ነው። ቅድም እንደተናገርኩት የመጀመሪያ መጽሐፍ ነው፣ ግን መልእክቱ ፍሬሽ ነው። አሁን ከምጣድ ላይ የወጣ እንጀራ ማለት ነው። አሁን እግዚአብሔር የተናገረው ማለት ነው። ላለንበት ነገር መልስ ሊሆን የሚችል ማለት ነው። ከጥፋት ሊመልሰን የሚችል የእግዚአብሔር ሐሳብ በዚህ ባለንበት በጣም ድቅድቅ ጨለማ ውስጥ የምናገር የእግዚአብሔር ቃል ነው ማለት ነው። የያዕቆብ መልእክት 5 ምዕራፎች አሉት። 108 ቁጥሮች ነው ያሉት። በውስጡ ግን የሚገርማችሁ የተለያዩ ምክሮችን ያዕቆብ ይሰጠናል። ብዙ ሰዎች ስለ ያዕቆብ መልእክት ሲናገሩ የአዲስ ኪዳኑ መጽሐፈ ምሳሌ ይሉታል። እና የአዲስ ኪዳኑ መጽሐፈ ምሳሌ ምንድን ነው የተባለበት ምክንያት? መጽሐፈ ምሳሌ ላይ ሐሳቦች ተከታትለው ሲሄዱ አናይም። የተለያዩ ሐሳቦች ግን የእግዚአብሔር እውነቶች ሲፈሱ ነው የምንመለከተው። ያዕቆብ መልእክትም ላይ ሐሳቦቹ በጣም ተከታታይነት ያላቸው ባይመስልም በውስጡ የተጻፈው ምክር ዛሬውኑ ለምንፈልገው ነገር ልንጠቀምባቸው የምንችል ብዙ ምክሮች እዚህ ውስጥ እንዳሉ ከእግዚአብሔር ቃል ላይ ማየት እንችላለን። እግዚአብሔር የተባረከውን። ይህንን ያህል ለመግቢያ ካልኩኝ እንግዲህ ለዛሬው ከነዚህ 4 ቁጥሮች በአጠቃላይ የምናያቸውን ነገሮች ላካፍላችሁ። የመጀመሪያው ሲጀምር መጽሐፉ ገና ሲጀምር ለተበተኑት ለ12 ወገኖች ሰላም ለእናንተ ይሁን ይላል። ምን አለ ማለት ነው? መከራ አለ ማለት ነው። የመጀመሪያው ነጥብ ይሄ ነው። መከራ እንዳለ ነው መጽሐፉ የሚነግረን። በዓለም ላይ መከራና ፈተና እንዳለ ይነግረናል። ጌታ ኢየሱስ ክርስቶስ ምንም አልደበቀንም። በነገራችን ላይ ብዙ ምርጫዎች ይደረጋሉ። በቅርቡ ከጥቂት ወራት በኋላ በዚህም በአሜሪካ ሀገር የፕሬዝዳንት ምርጫ እናደርጋለን። ኦልሬዲ ጀምረናል። ብዙ የዓለም መሪዎችን ካያችሁ፣ እኔን ከተከተላችሁኝ ኢኮኖሚያችሁ ያድጋል፣ ሰላማችሁ ይበዛል፣ ትበለጽጋላችሁ፣ ሀገራችን ከሌላው ብልጫ ይኖራታል፣ ጉልበታችን ከትላንትናው ይጠነክራል የሚል ተስፋ ነው የሚሰጡት እንጂ እንዲህ አይነት አደጋ ይገጥማችኋል ብሎ ምርጫ የሚወዳደር የፖለቲካ መሪ አይታችሁ ታውቃላችሁ? ጌታ ኢየሱስ ክርስቶስ ግን መልካሙን ነገር ፍጻሜ ያለውን ነገር ይነግረናል። በመሐከል ደግሞ የሚገጥመንን ችግሮችንም ይነግረናል። ማንም እኔን ሊከተለኝ የሚፈልግ ራሱን ይካድ፣ ወላጆቹን ይተው፣ አባትና እናቱን፣ ልጆቹን፣ ምስቱን፣ የገዛ ራሱን እንኳን ሳይቀር ይካድ። የሚገርም ነው። ስለኛ ደግሞ በዚህ ዓለም ላይ ስላለን ኑሮ ጌታ ሲናገር በዓለም ሳላችሁ መከራ አለባችሁ ነው ያለው። በዓለም ሳላ ምንም የተደበቀ ነገር የለም። ጌታ ነግሮናል፣ ለሚመጣው ነገር ነግሮናል፣ አስታውቆናል። ስለዚህ መከራ በዚህ ምድር ላይ እንዳለ እናውቃለን ማለት ነው። ያዕቆብ የዛን መከራ ዝርዝር ነው የምነግረን። የተነገረውን ትልቁ መከራ ዝርዝር ነው የምነግረን።
ጴጥሮስ በመልእክቱ ላይ ቢያስፈልግ በልዩ ልዩ ፈተናውን አዝናቸዋል ይላል። ዛሬ ይህም ፕሮግራም የምትካፈሉ ቅዱሳን ባላችሁበት በተለያየ ሁኔታ ያዘንን ጥያቄ ያለን ሰዎች ልንኖር እንችላለን። እንግዲህ ያዕቆብ የጻፈው መልእክቱን ለተበተኑት ለአስራ ሁለቱ ወገኖች የሚገርም ነገር ነው። ለምንድን ነው የተበተኑት? ተሰደው ነው የተበተኑት። ለነፍሳቸው ፈርተው ነው የተበተኑት። ቀያቸውን ለቀው ነው የተበተኑት። ቤታቸውን ትተው ነው የተበተኑት። ንብረታቸውን አጥተው ነው የተበተኑት። የገዛ አገራቸውን ትተው ወደማያውቁት ሀገር ሄደው እንደገና ኑሮሃ ብሎ ለጀመሩ ሰዎች ነው ያዕቆብ የምጽፈው። በአጠቃላይ ብዙ ጥያቄ ላላቸው ሰዎች ነው ይሄ መልእክት ተጻፈው። እና ጥያቄያቸው ምን ይመስል ይመስላችኋል? ለመሆኑ እግዚአብሔር አለ? ለመሆኑ እግዚአብሔር ይሰማል? ለመሆኑ እግዚአብሔር ያያል? እኔ የምሄድበትን ይህን ጠባብ ጎዳና እግዚአብሔር ያውቀዋል? ለምሉ ሰዎች ነው። የእግዚአብሔር ቤተሰቦች፣ ስለ መከራ አንድ ሶስት ነገር ላንሳ። መከራ መኖሩ ብቻ ሳይሆን አንደኛ መከራ እንደማይቀር፣ ልዩ ልዩ መከራ ሲደርስባችሁ ነው የምለው እንጂ ከደረሰባችሁ አይልም። አንዳንድ ነገሮች አሉ የማይቀሩ። ለምሳሌ መጽሐፍ ቅዱሳችን ጌታ ሲናገር ስለ ጸሎት ከጸለያችሁ አይልም፣ ስትጸልዩ ነው የምለው። ማለት ሁላችንም መጸለይ አለብን። ጸሎት በጣም አስፈላጊ ነው። ነገር ግን ስትጸልዩ እንደዚህ ብላችሁ ጸልዩ አለ እንጂ ከጸለያችሁ አላለም። ስለዚህ የማይቀረው ጸሎት ነው። ስለዚህ ስለ ጸሎት ስለ አጸላለይ ጌታ ያስተምራል ማለት ነው። እዚህም ላይ መከራ ከደረሰባችሁ አይልም፣ ሲደርስባችሁ ነው የምለው። አይቀርም ማለት ነው። አይቀርም ማለት በአንድም በሌላም መልክ በዚህ ምድር ላይ በምንኖረው ኑሮ በመከራ ውስጥ ነው የምናልፈው ማለት ነው። ይሄ በጣም ድንገተኛ ነገር ሆኖ ሁል ጊዜ ሰርፕራይዝድ መሆን የለብንም ለማለት ፈልጌ ነው። ጌታ ተናግሯል፣ ሐዋርያት ተናግረዋል፣ ያዕቆብ አሁን ደግሞ ይነግረናል። ሁለተኛ መከራ ስመጣ መጣው ብሎ አይነግረንም። ሰኞ ነው መጣው አይለንም። ማክሰኞ ነው መጣው አይለንም። መከራ ስመጣ ወይም ይሄ ዓመት ይለቅና በሚቀጥለው ዓመት አይለንም። በድንገት ነው የሚመጣው። እንዳውም ከዚህ ጋር ተያያዥነት ያለው ሐሳብ ሉቃስ ምዕራፍ 10 ላይ አንድ ሰው ይልና ጌታ ምሳሌ ሲናገር፣ ማን ነው ጎረቤቴ፣ ማን ነው የኔ ወዳጅ ብሎ ለተጠየቀው ጥያቄ ጌታ ሲመልስ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ ይላል። ሲወርድ እሱ ሐሳቡ ምንድን ነው? ከኢየሩሳሌም ተነስቶ ኢያሪኮ መሄዱን ነው ያየው። መሀል መንገድ ላይ ግን ድንገት ወንበዴዎች አገኙት። ድንገት የሚለው ሐሳብ እሱ እንድትይዙልኝ ፈልጌ ነው። ስለዚህ መከራ ሲመጣ ልክ እንደነዛ ወንበዴዎች እኛ የራሳችንን ስራ እንሰራለን፣ እኛ በራሳችን ፕላን እንንቀሳቀሳለን። ከእለታት አንድ ቀን ድንገት ነገራችን ይለወጣል። አንድ ስልክ ይደወላል፣ ደስ የማይል ዜና እንሰማለን። ከአገር ቤት ሊሆን ይችላል፣ ከዚህ ሊሆን ይችላል፣ ከዶክተሮች በተለያየ መንገድ ግን ሳንጠብቀው ይህንን ሳስብ ሮሜ ላይ የጌታ ቃል ምን ይላል? የቆመ የሚመስለው እንዳይወድቅ ይጠንቀቅ። ሁል ጊዜ በእያንዳንዱ ቀን እንደው በቃ ሴኩርድ ነኝ፣ ጥሩ ነው ያለው፣ ሴቪንጌ ጥሩ ነው፣ ይሄም ጥሩ ነው፣ ትዳሬ ጥሩ ነው፣ ልጆቼ ጥሩ ናቸው፣ ያለሁበት ሀገር ጥሩ ነው፣ አሁን መስሪያ ቤቴ ጥሩ ነው የምለውን ሳይሆን እግዚአብሔር ይመስገን፣ እነዚህን ነገሮች ሁሉ የሚያደርግ እግዚአብሔር ነው። ነገር ግን መታመኛዬ ጌታ ነው። ምክንያቱም ነገ የመጣውን አናውቅማ። እኛ የምንደገፈው አሁን ባለን በምናውቀው ሳይሆን በጌታ ላይ ነዋ። እግዚአብሔር የተባረከ ይሁን። ስለዚህ ሁል ጊዜ በእግዚአብሔር መደገፍ፣ በእግዚአብሔር መታመን፣ ለእያንዳንዱ ቀን ጌታን ተስፋ ማድረግ፣ ሃሌሉያ፣ በልቡ የላይኛውን ሃሌሉያ የሚያስብ እግዚአብሔርን የሚያስብ ሰው ምንኛ የተባረከ ነው። ስለዚህ መከራ አይቀርም። መከራ ድንገት ነው የሚመጣው።
ሶስተኛ ደግሞ መከራው አይነቱ ብዙ ነው። መከራው በጣም አይነቱ ብዙ ነው። እዚህ ጋር ልዩ ልዩ ፈተና ሲደርስባችሁ ይላል። ቀላል ፈተና አለ፣ ከባድ ደግሞ አለ። አንጻራዊ ነው። አንዳንድ ጊዜ የምናልፍበት ነገር ትንሽ ይሆንና ሌላ ያየነው ስለሌለ ከእኔ በቀር የለም እንደ ሌላ ሰው ለእግዚአብሔር ለማለት እንሞክራለን። ሌሎች ግን በጣም በከባድ ሁኔታ የሚያልፉ ብዙ ሰዎች አሉ። በከባድ ሁኔታ ቀላል መከራ አለ፣ ከባድ መከራ አለ። ለአጭር ጊዜ የሚፈተኑ ሰዎች አሉ። በጣም ለረጅም ጊዜ ደግሞ የሚፈተኑ ሰዎች አሉ። በጤንነት እንፈተናለን፣ ስራ በማጣት እንፈተናለን፣ በዘመድ ሞት እንፈተናለን፣ በስደት እንፈተናለን፣ አቅጣጫ በማጣት እንፈተናለን። በብዙ መንገድ በዚህ ምድር ላይ እንዲያውም ብዙ ነገር በትክክል ሳይሄድ ሲቀር ነው የምናየው። ምክንያቱም በወደቀ ዓለም ውስጥ ስለሆነ የምንኖረው ብዙ ነገር እንደምንፈልገው አይሆንም። ስለዚህ ያዕቆብ በመልእክቱ የምነግረን የመጀመሪያው ነገር መልእክቱም የተጻፈው ለተበተኑ ሰዎች፣ በመከራ ላይ ላሉ ሰዎች ስለሆነ መከራ አለ ነው የምለን። መከራ አለ። ሁለተኛው የምነግረን መከራችሁ ግን ዓላማ አለው። ያዕቆብ 1:2-3 ላይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ። ዝም ብሎ መከራ ብቻ ሳይሆን መከራው ዓላማ አለው። አንድ ጌታን የማያውቅ ሰው እውነቴን ነው የምላችሁ፣ የእግዚአብሔር ልጅነት የጌታ ቤተሰብ መሆን ምን እንደሆነ የማያውቅ መንፈሱ ያልዳነ ሰው መከራን በመከራነቱ ብቻ ነው የሚያየው። ከሌላ ነገር የለም። ወይ ጥሩ ነው ወይ መጥፎ ነው ነው። እኔና እናንተ ግን ከዛ የተለየ እይታ አለን። የእግዚአብሔር ነን። ስለዚህ ነገሮችን ከእግዚአብሔር አንጻር ነው የምናያቸው። እግዚአብሔር ደግሞ የሚለው ምንድን ነው? በዚህ ውስጥ እኔ ዓላማ አለኝ። ከሀገራቸው ተበትነው እስራኤላውያን ወደ ባቢሎን ሲሄዱ ለእናንተ የማስባትን ሀሳብ እኔ አውቃለሁ። እዛ ውስጥ አንድ ነገር አለ፣ የከበረ ነገር እኔ አወጣለሁ ይላል እግዚአብሔር። ክብር ለጌታ ይሁን። ዝም ብሎ በራችንን የሚያንኳኳ ነገር የለም። እግዚአብሔር በሕይወታችን ዓላማ አለው። መከራው ይመጣና እምነታችንን ይፈትነናል። ለዚህ ነው የዛሬው መልእክት አርዕስተ የተፈተነ እምነት ይላል። እንዴት አውቃለሁ ጌታን ለመውደድ? እኔም እንደ ጴጥሮስ የሚል የደረጀ መዝሙር አለ፣ እወድሃለሁ ብል እክድ ይሆናል። በር ስንኳኳ ልክድ ይችላለሁ፣ ግን መከራው ወርቅን እንደሚፈትን ይፈትነናል የእሱ መሆናችንን። እግዚአብሔር የተባረከ ይሁን። እግዚአብሔር ይውላችሁ የሚያመጣው መከራ ፈተና ከክፍል ወደ ክፍል ያሻግረናል። እግዚአብሔር አብርሃምን ፈተነው ይላል። አንድያ ልጅህን ስጠኝ አለው። ቀላል ፈተና አይደለም፣ ቀላል መከራ አይደለም። ነገር ግን ትምህርት ቤት የሚዘጋ ሳይሆን አብርሃምን ፕሮሞት የሚያደርግ ወድሃለሁ፣ በዚህ ውስጥ ሁሉ ነው ወድሃለሁ እንድለው ነው ያደረገው። ስለዚህ ቅዱሳን በምናልፍበት ሁኔታ በሙሉ መከራችን ዝም ብሎ ሳይሆን ዓላማ አለው እዛ ውስጥ። ሪኮሬን የሚባሉ የእግዚአብሔር ሰው ወስድ አታርጉ መከራችሁን፣ የእናንተን ችግር ወስድ አታርጉ፣ ዓላማ አለው እግዚአብሔር ይላል። ዓላማ አለው። እግዚአብሔር የተባረከ ይሁን። መከራ አለ፣ በመከራችን ውስጥ እግዚአብሔር ዓላማ አለው። ሶስተኛው መከራችሁን እንደ ሙሉ ደስታ ቁጠሩት ይላል። እንደው በእውነት አስቡት፣ መከራችሁን እንደ ሙሉ ደስታ አድርጋችሁ ቁጠሩት። መከራውን ነው ወይ? ህመሜን ነው ወይ? ችግሬን ነው ወይ? አለ አይደለም፣ ዘመዶቼ ሞተው፣ የሆነ ከባድ ክራይሲስ ቀውስ በህይወቴ ተፈጥሮ ግራ ተጋብቼ እንኳን ይሄ ሆነ ብዬ ነው ወይ እንደ ሙሉ ደስታ? አይደለም፣ አይደለም፣ እንደሱ ማለት አይደለም። መከራችሁን እንደ ሙሉ ደስታ ቁጠሩት የምለው እንደውም ቁጠሩት የምለው በእንግሊዝኛ count it all joy የምለው መዝኑትና የመከራውን ሁኔታ ይሁና ከዛ በኋላ በመከራው ምክንያት ሊመጣ ያለውን በረከት፣ መንፈሳዊ እድገት፣ ክርስቶስን መምሰል በሌላ ሚዛን ላይ አድርጉና ሁለቱን ስታስተያዩ መከራችሁን እንደ ሙሉ ደስታ ቁጠሩት ይላል። እያንዳንዳችሁ በህይወታችሁ ያለፋችሁበት መንገድ አለ።
ያለፋችሁበት የፈተና ሰዓት አለ። እኔም አልፋለሁ በህይወቴ። ወደ ኋላ ዞር ብዬ ሳይ በወቅቱ አንዳቸውንም አልወደድኩም። እግዚአብሔር ሆይ እንዴት ነው በዚህ ውስጥ ማልፈው? ለምንድን ነው እንደዚህ የምቸገረው? ለምንድን ነው ከዚህ ውስጥ ማታወጣኝ? ያልኩባቸው ቀናቶች አሉ። ዛሬ ላይ ቆሜ ግን ወደ ኋላ ዞር ብዬ ሳይ ጌታ ሆይ እንኳን ሆኑ ዛሬ የሆንኩትን ሰው የሆንኩት እኮ በዛ ውስጥ አሳልፈኝ ነው። ክብር ለጌታ ይሁን። ስለዚህ እንደ ሙሉ ደስታ ቁጠሩት የምትለዋን ቃል ያዙት። Count it all joy. አወዳድሩት፣ መዝኑት። ከዛ በኋላ ደግሞ በቃ እግዚአብሔር ለካ ክርስቶስ ልጁን እንድመስል ሊያደርገኝ ወዷል ብላችሁ ደስ ይበላችሁ ነው የምለው። ስፐርጅን የሚባሉ ሰውዬ ሁሌ ምንጠቅሳቸው ሰው ናቸው። የእግዚአብሔር ባሪያ እግዚአብሔር ወታደሮቹን የሚያመርተው በመከራ ተራራ ላይ ነው አሉ። God gets his soldiers from the mountain of affliction ይላሉ። በቃ የእግዚአብሔር ወታደሮች የእግዚአብሔር እርሻ ያለው በመከራ ውስጥ ነው ይላሉ። እግዚአብሔር አምላክ ስሙ የተባረከ ይሁን። ሮሜ 8:18 ላይ ጳውሎስ እንደዚህ አለ፣ ለኛ ይገለጥ ካለው ክብር ጋራ ሳመዛዝነው ያሁኑ ዘመን ችግር ምንም እንዳይደለ አስባል። ችግሩ አለ፣ ነገር ግን ሚዛኑን የሚደፋው የሚገለጠው ክብር ነው። ሰሞኑን ስለ ዮናስ ተምረን ነበር። ትንቢተ ዮናስ ነው የሚለው መጽሐፉ። ካያችሁ ዮናስ ግን ምንም ትንቢት አልተናገረም። ጌታ እንዲህ ይላል ብሎ አለ አይደለም የሚመጣውን ዘመን ነገር ምንም የተናገረው ነገር የለም። መጽሐፉን ትንቢት ያደረገው ህይወቱ ነው። በእርግጥ ለነቢይነት ተጠርቷል፣ ግን ህይወቱ ነው። አሳ ነባሪ ሆድ ውስጥ ገባ። ከዛ በኋላ 3 ቀን እዛ ውስጥ ቆየ፣ ተጨነቀ፣ ወደ እግዚአብሔር ወደ አምላኩ ጮኸ። ጌታ ትእዛዝ ሰጠ፣ አሳውም ደግሞ ወደብ ላይ ተፋው ይላል። ያንን ሰው ህይወት ጌታ በአዲስ ኪዳን ላይ ዮናስ በአሳ ነባሪ ውስጥ እንደነበረ ፕሮፌሲው ራሱ የመጣው ከህይወቱ ነው፣ ከመከራ ውስጥ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። አንዳንዴ የምናልፍባቸው መንገዶች መልእክት ያደርጉናል። እኛን ራሳችንን ሰዎች አይተው እግዚአብሔርን ያመሰግናሉ። ስለዚህ እንደ ሙሉ ደስታ የምንቆጥረው ችግሩን አይደለም። እንደ ሙሉ ደስታ ልንቆጥረው የምንችለው ሊመጣ ካለው ነገር ጋራ፣ እግዚአብሔር ካሰበው ነገር ጋራ፣ እግዚአብሔር ቀርጾ ልጁን እንድንመስል ከሚያደርገን ጋር ስናስተያየው እንደ ሙሉ ደስታ መቁጠር እንችላለን። ስለዚህ የእግዚአብሔር ቃል ምን ይላል? የእምነታችሁ መፈተን ትዕግስትን፣ ትዕግስትም ደግሞ ምንም ሳይጎልባችሁ ፍጹማን ሙሉአን ትሆኑ ዘንድ ሥራውን በእናንተ ይፈጽም ይላል። ትዕግስት የመንፈስ ቅዱስ ፍሬ ነው እና የመንፈስ ቅዱስ ፍሬ ነው ትዕግስት እና ብዙዎቻችን ልነበረ ሁላችንም ይጎለናል። ሁላችንም አንድ ቀን እንኳን መታገስ በጣም ከባድ ነው። ጌታ ሆይ አንድ ወር በሙሉ ጠበቅኩ እንላለን። አብርሃም 5 ዓመት ጠበቀው የሚለው ታሪክ ነው። እኔ አንድ ወር መጠበቅ አልችልም። አንድ ዓመት በጣም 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 ረጅም ጊዜ ነው። እኛ አሁን ያለንበት ዘመን በድራይቭ ስሩ ፋስት ፉድ እንደምንወስድ ኢንስታንት ግራፊኬሽን ይላሉ፣ ቶሎ ብለን ወዲያውኑ መርካት የምንፈልግበት ዘመን ውስጥ ነው ያለነው። ስለዚህ ትዕግስት በጣም አስፈላጊ የመንፈስ ቅዱስ ፍሬ ነው። ትዕግስት እንዴት ነው የሚገኘው? ትዕግስት ቢባል የእግዚአብሔር ቃል የምነግረን በመከራ ውስጥ ነው። ታጋሾች እንድንሆን እንደ ጌታችን ታጋሽ እንድንሆን በትዕግስት እንድንከተለው ያለውን ሁኔታ በትዕግስት ማለፍ የምንችለው በመከራ ውስጥ እናልፍ ብቻ ነው። ትምህርት ቤት ገብተን ከትዕግስት ትምህርት ቤት ዲፕሎም ማግኘት አንችልም። ትዕግስት ልናገኝ የምንችለው በመከራ ውስጥ ስናልፍ እንደሆነ የእግዚአብሔር ቃል በዚህ ስፍራ ይናገረናል። እግዚአብሔር የተባረከ ይሁን። እንግዲህ አሁን 1-3 ነገሮችን አይተናል። አንደኛ መከራ አለ፣ ሁለተኛው መከራው ዓላማ አለው፣ ሶስተኛውን ደግሞ መከራችንን እንደ ሙሉ ደስታ መቁጠር መቻል አለብን አወዳድረን፣ አራተኛ መከራ ይኑር እንጂ አራተኛው ያለንበትን ሁኔታ ሁሉ እግዚአብሔር ማወቁን እንድናውቅ። ምንም አይነት መከራ ውስጥ እንለፍ፣ ሰዎችም አይረዱን፣ እኛም ይድከመን፣ ጌታ ግን ያውቃል። መልእክቱ ሲጀምር እንደዚህ ይላል፣ ለተበተኑ ለ12ቱ ለእስራኤል ወገኖች ይላል። ለተበተኑት ከሀገራቸው ውጭ ላሉት፣ በስደት ውስጥ ላሉት፣
ስለተበተኑ እንደውም እስራኤል 12 ነገድ አላት አስሮቹ 700 ዓመት ዓለም በአሶራውያን ተማርከው ተበትነዋል ነው የሚባለው የተበተኑት ግን ለኛ ነው ጌታ ግን የት እንደተበተኑ የትኛው ቤተሰብ የት እንዳለ እያንዳንዱን ሰው ጌታ ያውቃል ክብር ለጌታ ይሁን ስለዚህ ለተበተኑት ነው የሚጻፈው የተበተኑት ሰዎች ሁሉ ሰው አይተዋወቅም ነገር ግን ጌታ ያውቃል ጌታ የት እንዳሉ ያውቃል የትኛው ሰፈር ውስጥ እንዳሉ ያውቃቸዋል ያሉበትን ሁኔታ ጌታ ያውቃል ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ ሆኖም ጌታ የራሱ የሆኑትን ያውቃል ይላል ቅዱሳን ጌታ ያውቀናል እንዴት ከባድ ነው ጌታ ባያውቀን ኖሮ ኢዮብ በጣም በብዙ ፈተና ውስጥ ካለፈ በኋላ እሱ ግን መንገዴን ያውቃል ነው ያለው እኔ ወደ ግራ ወደ ቀኝ ወደ ፊት ወደ ኋላም አይቼ በቃ ምንም ነገር እሱ ማየት አልቻልኩም ማለትና እሱ ግን ያውቀኛል አለ ኦ የእግዚአብሔር አምላካችን ስም የተባረከ ይሁን ጌታ ያውቀናል ጠላት ይህንን አደረግኩም ብል እንኳን ጠላት ያደረገውን ነገር በበላይነት የሚቆጣጠር አምላክ አለን ጌታ አለን ክብር ለጌታ ይሁን እነ ዳንኤል ተማርከው እነ ሲድራቅ ሚሳቅ አብድናጎ ተማርከው ከባቢሎን ምድር ወደ ይቅርታ ከኢየሩሳሌም ወደ ባቢሎን ምድር በሚሄዱበት ጊዜ ቀላል አይደለም ለነዛ ወጣቶችና አብረዋቸው ለነበሩት በሙሉ ነገር ግን ጌታ አለሁ ነው የምለው ፕላን አለኝ በነሱ ህይወት አላማ አለኝ በነሱ ህይወት ሃሌሉያ ሱፐርቫይዝ የሚያደርግ እግዚአብሔር መንፈስ የእግዚአብሔር ልዑላዊ አሰራር አለ ሁሉ ነገር በሱ ቁጥጥር ውስጥ ስለሆነ እያለቀሱም ቢሄዱ እንኳን ነገሮችን ከላይ የሚያይ ጌታ አለ ሃሌሉያ ለምንድን ነው ዮሐንስ ራእይ የተጻፈው ብለን ብንጠይቅ ዮሐንስ ራእይ በሙሉ መጽሐፉ ለምን ተጻፈ ብንል ብዙ የተጻፈበት አላማዎች ሊኖሩ ይችላሉ አንደኛው አላማ ግን በጣም ለተጎዱ አብያተ ክርስቲያናት ለተበታተኑ ቅዱሳን ብቻውን በፊጥሞ ደሴት ተጥሎ ላለው ዮሐንስ ከምድር አንጻር ጨለማ ውስጥ ለነበሩት ሰዎች እግዚአብሔር ምድርን ብቻ ሳይሆን ከላይ ወደ ታች ነገሮችን ማየት እንዲችሉ ዮሐንስን በራእይ ወደ ላይ አንስቶ ከምድር ወደ ላይ ብቻ ሳይሆን ከላይ ከሰማይ ወደ ምድር ያለውን ሁኔታ የእግዚአብሔርን ፕሮግራም በትክክል እንዲያይ አደረገው ማለት ነው እግዚአብሔር ይመስገን ጸሎተ ለእናንተ ዛሬ ይሄ ነው ያላችሁበትን ሁኔታ ብቻ ሳይሆን የእግዚአብሔርን ሐሳብ ከላይ ወደ ታች ማየት እንድንችል ጌታ ሁላችንንም ይርዳን ዮሐንስ እንግዲህ ተመልከቱ ራእዩን ካየ በኋላ ዝርዝር የዮሐንስ ራእይ መልእክት በሚናይበት ጊዜ እግዚአብሔር የበላይ እግዚአብሔር ታላቅ አምላክ እንደሆነ በብዙ ጨለማም ውስጥ እንደውም የሚገርማችሁ ነገር አንዳንድ ነገር ተደጋግሞ ከመታዩ ሐሳቦች ውስጥ ክፉ ነገር እንኳን ሲሆን ያንን የሚፈቅደው እግዚአብሔር እንደሆነ ይናገራል ለመጀመሪያው ፈረስ አክሊል ተሰጠው ይላል ለሁለተኛው ፈረስ ታላቅ ሰይፍ ተሰጠው ይላል ለሶስተኛው ፈረስ ደግሞ አትጉዳ ተባለ ይላል አራተኛው ፈረስ በሰይፍና በረሃብ ይገድል ዘንድ ስልጣን ተሰጠው ይላል ይሄ ሲያንስ ራእይ 13:5 ላይ ለአውሬው ታላቅን ነገር የምናገርበት የስድብ አፍ ተሰጠው ይላል አውሬው የተነሳ እግዚአብሔርንና የእግዚአብሔርን ህዝብ ይሳደብ ነበር ከምድር ካየ ነው በጣም አስደንጋጭ ነገር ነው ጨለማ ነው በጣም ከባድ ሁኔታ ነው ከላይ ዮሐንስ ያየው ደግሞ ተሰጥቶት ነው ተፈቅዶለት ነው ሰዓቱ ሲመጣ የሚሆነው ነገር ጌታ አሳየው አረ ክብር ለጌታ ይሁን ሃሌሉያ ስለዚህ ምንም ነገር ውስጥ ብናልፍ ከሰማይ አንጻር ካየ ነው እግዚአብሔር የማያውቀው እግዚአብሔር ኮንትሮል የማያደርገው እግዚአብሔር ዳርቻ ያላበጀለት አንድ ነገር እንደሌለ ይሄን ልነግራችሁ ፈልጋለሁ አንድ ነገር ልናገር ወረን ውርስቢ የሚባሉ የእግዚአብሔር ሰው ናቸው የተናገሩት ወይም መጻፉት ምን ይላሉ እግዚአብሔር በዝርዝር ሁኔታ አይመራንም በተስፋ ነው የሚመራን ነው ያሉት ደግሞ አለው እግዚአብሔር በዝርዝር አይመራንም የሚመራን እግዚአብሔር በተስፋ ነው አሉ ምን ማለት ነው ዝርዝር
የዛሬ ሳምንት እንደዚህ ተሆናለ የዛሬ ሁለት ሳምንት እንደዚህ ነው የሚሆነው የዛሬ ወር እንደዚህ ነው የሚለው ይያለ በዝርዝር መንገድ ስጠፋብን ዝርዝር የሚነግሩን ሰዎች የማያውቁን ሰዎች ሊሆኑ ይችላሉ አንድ ቦታ ላይ እናቆምና እባክን በዚህ በኩል ቤት ሊድ ብለን ሰዎች ስንጠይቅ ወደ ቀኝ ተዳለ ዛጋስተርስ ወደ ግራ ከዛ በኋላ እንደዚህ ጂፒኤስም ሊሆን ይችላል ዝርዝር ነገር ይነግረናል ዝርዝር የሚነግረን ሰው የማያውቀን ሰው ነው ተስፋ ግን እነዛ አዳዲስ ማናቃቸው ተስፋ ሊሰጡን ይችላሉ መንገድ ላይ አቁመውን ተስፋ ሰጣሃለሁ ብሉን እንቀበላለን ተስፋውን ተስፋ ሊሰጥም ይችላል እምናውቀው የሚወደን አባታችን አምላካችን ጌታችን እግዚአብሔር የተባረከ ይሁን ስለዚህ እግዚአብሔር ህዝቡን የሚመራው በዝርዝር ሳይሆን በተስፋ ነው ሃሌሉያ ያውቃል ያለንበትን ሁኔታ ነገር ግን ዝርዝሩን አይነግረንም ስልጣን የእግዚአብሔር ነው ሊላችሁ ነው ጴጥሮስን ጌታ እንደዚህ ብሎ ነገረው ጴጥሮስ ሆይ አለው ሰይጣን እንደስንዴ ሊያበጥርህ ለመነ ያለ ለምን መለመን አስፈልገ ስልጣን የእግዚአብሔር ባይሆን ኖሮ ሰይጣን ምንም ነገር መለመን እኮ አስፈልግም ገብቶ ማበጠር ብቻ ይችላል ነገር ግን ለመነ እኔ ግን እምነቴ እንዳይፈተን ስላንተ ማለድኩኝ ይላል አረ ተቆጣጣሪ አምላክ አለ አንዳች ነገር በህይወታችን ለእግዚአብሔር ሳይፈቅድ አይሆንም ካመንን በእግዚአብሔር ላይ ቆመን አንዳች ነገር ያለ አባታችን ፈቃድ በእኛ ህይወት የሚሆን ምንም ነገር የለም እንግዲህ እስካሁን የተነጋገርነው ነገር ፈተና ወይም መከራ አለ በዚህ ዓለም ላይ መከራችን ደግሞ አላማ አለው መከራችን ደግሞ መዝነን እንደ ሙሉ ደስታ መቁጠር አለብን አራተኛ ደግሞ እግዚአብሔር ያለንበትን ነገር ያውቃል ነው አምስተኛና የመጨረሻው እግዚአብሔር ባለንበት ሁኔታ ሊጠቀምብን ይፈልጋል አሁን መከራ ውስጥ ነው ያለሽው አሁን መከራ ውስጥ ነው ያለው አሁን በመከራ ውስጥ ነው ያለነው ባለንበት ሁኔታ ጌታ ሊጠቀምብን ይፈልጋል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ ጳውሎስ በኢስያ ሐዋርያ ነው ልብ አድርጉ ሐዋርያ ነው የእግዚአብሔር ሰው ነው እስከ ሶስተኛ ሰማይ የተነጠቀ ሰው ነው በኢስያ ስለደረሰብን መከራ ወንድሞች ሆይ ታውቁ ዘንድ እንወዳለን ስለ ህይወታችን ተስፋ እስክንቆርጥ ድረስ ያለ ልክ ከብዶብን ነበር ጳውሎስ እኔ ብከብድብኝ አንድ ነገር ነው አንተም ከብዶብሃል ሐዋርያው ጳውሎስ የእግዚአብሔር ባሪያ ነው ነገር ግን በቃ ከበደብን ነው የምለው ግን ይሄ የከበደበት ሁኔታ ጌታ አዳነን ያለው ሁኔታ እዛ ሁለተኛ ቆሮንቶስ 1:4 ላይ እርሱ በመከራችን ያጽናናናል እኛ ራሳችን ደግሞ በእግዚአብሔር በመንጽናናበት መጽናናት ሌሎችን እናጽናናለን መከራችን ነገ ለሌሎች ሰዎች እንድናዝን ሌሎችን ሰዎች እንድናበረታ እግዚአብሔር ሊጠቀምበት ፈልጋል ቅድም ስለ ጴጥሮስ ተናግሬ ነበር ጴጥሮስን በጣም ከደቀ መዛሙርቶቹ ጋራ ፉክክር ነበራቸው ከኛ ማከል ማን ነው የሚበልጠው ጌታ ማን ነው የበለጠ የሚወደው በዛ ማከል ሰይጣን ደግሞ ጴጥሮስን ሊያበጥረው ፈለገ ጌታ ግን ጸለይኩልህ አለው ግን ለጴጥሮስ ምን ለዋል እኔ ጸልየልሃለሁ አንተ እንደምትለው አይደለም እንደውም ዶሮ ሳይጨው ሶስተ ትክደኛለህ እሱን ተውና በተመለስክ ጊዜ ግን አንተ ወንድሞችህን አጽና ይለዋል ዋው አሁን የጴጥሮስን መልእክት ስናነብ ቅድም ተነበበውን የእግዚአብሔርን ቃል አንደኛ ጴጥሮስ ምዕራፍ 1ን ብቻ ብናነብ ቀጥላችሁ ብታነቡ የምታዩት ነገር ምንድነው ጴጥሮስ ተመልሶ በመከራው ሲያጽናና ነው የምታዩት የእግዚአብሔር ባሪያ ሆኖ ሲያጽናና ነው የምታዩት ክብር ሁሉ ለጌታ ይሁን ስለዚህ የዛሬውን ፕሮግራም ስንጨርስ አንድ ሁለት ነገር ልተውላችሁ ፈልጋለሁ የእግዚአብሔር እይታ ይኑረን ወይም ከእግዚአብሔር ቃል አንጻር ነገሮችን ማየት እንድንችል እግዚአብሔር ሁላችንም እንድረዳን ያስፈልጋል እውነት ነው ፈተና አለ እውነት ነው ችግር አለ እውነት ነው የማልፍበት ነገር ቀላል አይደለም ይሁን እንጂ ግን ለካ እግዚአብሔር የበላይ ነው ለካ እግዚአብሔር አላማ አለው ለካ እግዚአብሔር በዚህም ውስጥ ሊጠቀም ይፈልጋል ለካ አልተረሳውም ለካ አልተተውኩም ወደ ማለት እንድንመጣ ጌታ ይርዳን ሁለተኛና የመጨረሻው ባይገርማችሁ እኛ ካልፈቀድንለት እግዚአብሔር ስራውን በእኛ ውስጥ መስራት አይችልም እንፍቀድለት
የእንግሊዝኛው መጽሐፍ ቅዱስ ምን ይላል? Let steadfastness have its full effect. ፍቀዱለት ለት የሚል ቃል አለው። በአማርኛው ላይ ትዕግስት ምንም የሚጎድልባችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን በእናንተ እንዲፈጽም ፍቀዱለት። ሃሌሉያ! ሸክላው የሟሽ ጌታ ሆይ እኔ ምንም ቢከብደኝም ፈቃዲ በሕይወቴ ይፈጸም ወደ ማለት እንድንመጣ እግዚአብሔር ይርዳን። ሐዋርያው ጳውሎስ የሥጋ መጎሸሚያ የሰይጣን መልእክተኛ ተሰጠኝ እና ከባድ ነው ያለፈበት ሁኔታ። እንደዚህ ነው ብለን ዝርዝሩን መናገር አንችልም። ነገር ግን ከኔ እንድለይ ሶስት ጊዜ ጌታን ለመንኩት። መጀመሪያ ጊዜም ይመስለኛል ተነግሮታል፣ አልሰማም። በፍጹም ይሄ ሊሆን አይገባም፣ በዚህ ውስጥ ማለፍ የለብኝም፣ ይሄን ነገር ከኔ አንሳ እያለ ወደ ጌታ ይጸልይ ነበረ። ጌታ ሁለተኛም ጊዜ አልሰማውም። ሶስተኛ ጊዜ ግን ጳውሎስ የተረዳው ነገር ጸጋዬ ይበቃሃል፣ ብቻዬን አልተውኩህም፣ ጸጋ አለ፣ የእግዚአብሔር ጸጋ አለ፣ አብሮነት አለ፣ ጸጋዬ ይበቃሃል፣ ኃይሌ በአንተ ድካም ውስጥ ይፈጸማል እና ብሎ ነገረው። ዋው አለ ጳውሎስ። እንደዚህ ከሆነ የእግዚአብሔር ክብር በእኔ ሕይወት ይገለጽ ዘንድ ከፊት ይልቅ አሁን ደስ ይለኛል አለ። እግዚአብሔር የተባረከ ይሁን። ይሄን መልእክት ከሰማችሁ በኋላ ቅዱሳን በያለንበት ስፍራ እንዲህ ከሆነ እንድንል እግዚአብሔር ሁላችንንም ይርዳን። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ያለንበትን ሁኔታ ያውቃል። ጌታ ዘመናችንን ያውቃል። ጌታ ትግላችንን ያውቃል። ስለዚህ ወደ እግዚአብሔር ቃል እየቀረብን ከእግዚአብሔር ጋር እንድንጓዝ ያለውን ሁኔታ ከእግዚአብሔር እንዲመራን ቃሉ እንዲመራን እንድንፈቅድለት አደራ ልላችሁ ፈልጋለሁ። እግዚአብሔር ይባርካችሁ።